ሰላም የአስቹ ጄፌክስ ዩቱዩብ ተከታታዮች እንደምን አላችሁ እንደምን ሰነበታችሁ። ዛሬ ልንመማር ያሰብነው አፍተር ኢፌክት ላይ ኦብጀክቶችን ወይም ደግሞ ሁለት ኦብጀክቶችን እንዴት ሞርፍ አድርገን ከአንደኛው ወደ አንደኛው እንቀይራለን የሚል ነው። የመጀመሪያው ስራ የሚሆነው የምንፈልገውን ኦብጀክት ፎቶሾፕ ላይ እናስገባለን። እኔ መጠቀም የፈለኩት ሙዙን ነው። ፍሪ ከኢንተርኔት ዳውንሎድ አድርጋችሁ የምትፈልጉትን ኳሊቲ ያለው ኦብጀክት አወርዳችሁ መጠቀም ትችላላችሁ። ዜን እነዚህ ሁለት ኦብጀክቶች ነው መስራት የፈለኩት። ዜን ነጭ ባክግራውንድ አለው እኔ ያልፈለኩትም ይሄን ነጭ ባክግራውንድ ፎቶሾፕ ላይ እንዴት ባክግራውንድ ሪሙቭ እናደርጋለን የሚለውን በፎቶሾፕ ቱቶሪያል የምናቀርብ ይሆናል። ኦብጀክት ሴሌክሽን ቱል የምትባላለች በእቺ ኦብጀክት ሴሌክሽን ቱል የምፈልገውን ኤሪያ ሴሌክት አደርግለታለሁ። ላየር ላይ ሄደን ላየር ማስክ ኢንቨርስ ዜን ኢንቨርሱን አልፈልገውም ዲሊት እለዋለሁ። ባዶ ሆኖልኝ ዲሴሌክት ኮንትሮል ዲ እናደርጋለን። ዲሴሌክት አደረኩ። ይሄንን ኦብጀክት ምን ላይ አስገባዋለሁ ማለት ነው። ፋይሌን ሴቭ ኮፒ አስ ፔንጅ አደርገዋለሁ ማለት ነው። ነጩን ስለማልፈልገው ነው። ዜን የምሰራበት ፋይል ላይ አስገባዋለሁ ማለት ነው። ዘሲም ተሳት በአልኳችሁ መሰረት ምን እናደርጋለን? አሁንም በዚህ በኦብጀክት ሴሌክሽን ቱል እንመጣና አሁንም ሴሌክት እናደርገዋለን። ሴሌክሽን ላይ ሄደን ኢንቨርስ ሴሌክት እናደርገዋለን። ዜና አንፈልገውም ያኛውን ነጩን ፓርት ዲሊት እንጫለን ከኪቦርዳችን ላይ የምንፈልገውን ኦብጀክት ዊዝን ሰከንድ ባክግራውንዱን እናጠፋን ማለት ነው። ዜን ከኪቦርዳችን ላይ ኮንትሮል ዲ ዲሴሌክት እናደርገዋለን። አሁንም ፋይል ሴቭ ኮፒ አስ ብለን እዛ የምንፈልገው ኦብጀክት ላይ ዜን ሙዟን ሴቭ አድርገን እንወጣለን ማለት ነው። በዚህ መልኩ ከፎቶሾፕ ጨረስን። ሚኒማይዝ እናድርግ። አሁን ፎቶሾፕ ላይ እየሰራነውን ኦብጀክት እንዴት አፍተር ኢፌክት ላይ ወስደን እንሰራለን የሚለውን ነው። አፍተር ኢፌክታችን እንከፍታለን። ኒው ፕሮጀክት ዜን ኒው ኮምፖዚሽን እንለዋለን። ፍሬም እናስመርጣለን። ስንት ደቂቃ እዚህ ጋር እንጠቀም ነው? 5 ደቂቃ ይበቃናል። 5 ሰከንድ ገባሁ። ዜን ዳብል ክሊክ አድርጌ እዚህ ጋር ወይም ደግሞ ራይት ክሊክ ኢምፖርት ፋይል ብዬ አስገባለሁ። ወይም ዳብል ክሊክ ወይም ደግሞ ፋይል ብለን ኢምፖርት ብለን በዚህ በኩል መግባት እንችላለን። ኢምፖርት ፋይል ብለን መግባት እንችላለን። ስለዚህ ዳብል ክሊክ አደረኩት። ዜን እነዚህን ኦብጀክቶች አስገባቸው ኢምፖርት አድርጌ አስገባቸው ማለት ነው። እነዚህ ኦብጀክቶች አሉኝ። እነዚህን ኦብጀክቶች ሴሌክት ነው እንደመጡ ሴሌክት አደረግና እዚህ ፎልደሯ ምልክት ላይ ያደርግባቸዋለሁ። ወደፊት ብዙ ስራዎች እየሰራን ስንሄድ ብዙ ኦብጀክቶችን ኢምፖርት የምናደርግ ከሆነ በግሩፕ እያደረግን በፎልደር ማስቀመጥ ይጠበቅብናል ማለት ነው። እዚህ ጋር ፉቴጅ ልንለው እንችላለን። ፉቴጅ ወይም ደግሞ ኤሌመንት ልንለው እንችላለን። ወይም ደግሞ ማቴሪያል ልንለው እንችላለን። ማቴሪያሎቻችን ናቸው። እዚህ ጋር ኒው ኮምፕ ብሏል። ራይት ክሊክ አድርገን ሪኔም ማድረግ እንችላለን። ሞርፊንግ ኦብጀክትስ ብለን ስም ሰጠን። አሁን እዚህ ውስጥ ነው የምንሰራው። ዜን ፉቴጃችንን ይችን ቀስቷን ነክተን እንከፍታለን። እነዚህን ኦብጀክቶች እዚህ ጋር እናመጣለን። ባናናውን አስገባው፣ ኦሬንጁን አስገባው። አሁን እዚህ ጋር ሳይዝ በጣም ትልቅ ነው። ወርኪንግ ኤሪያችን 1920 በ1080 ነው። ኤችዲ ማለት ነው፣ ፉል ኤችዲ። ዜን እነዚህኞችን ስኬል እንነካና ከኪቦርዳችን ኤስ ሾርትከት ስኬል ስንነካ የሁሉንም ስኬል ያመጣልናል። ዜን ይሄ 100 ነበረ፣ በጣም ትልቅ ስለሆነ ወደ 50 ኩል አድርገው 50 ሲሆን ይሄን ሸፕ አገኘው ማለት ነው። ዜን ራይት ክሊክ አድርገን እዚህ ከታችኛው እንት ላይ እዚህ ጋር ራይት ክሊክ ስናደርግ ኢምፖርት የምናደርግበት ወይም ኒው ኮምፖዚሽን የምንፈጥርበት ነው። እዚህ ጋር ሶሊድ ከፈለግ ሶሊድ እንችላለን። ወይም ደግሞ በሌላኛው እዚህ ጋር ላየር ጋር ሄደን ኒው ቴክስት ሶሊድ ማስገባት እንችላለን። አስ ዊ ዋንት እንደፈለጋችሁ። ዜን ኒው እዚህ ጋር ሶሊድ ባክግራውንድ ልሰራለት ነው። እዚህ ጋር ሶሊድ ባክ ራውንድ አልኩት። ብላክ ነው ይሄኛው። ፕራዮሪቲ ልክ እንደ ፎቶሾፕ ከላይ ያለው ነው ሪድ የሚያደርገው። ስለዚህ ከስር አስቀመጥኩለት። የኦብጀክታችን ይሄን ይመስላል ማለት ነው። ዜን እዚህ ኢፌክት ኤንድ ፕሪሴት ላይ ሰርች ኦብጀክት የምናደርግበት አለ። እዚህ አካባቢ እነዚህ ሁሉ ኢፌክቶቻችን ናቸው። በዚህ ስማቸውን ካወቅን በዚህ ሰርች ማድረግ እንችላለን። እቺና መጣና ባክግራውንድ ላይ ጨመርኩ። ዜን ስዋፕ ላድርገው ወደ ታች ቀየረልኝ ብላኩን። ይሄን ነጩን ፓርት
ነጩን ፓርት ብዙውን ጊዜ ፍሩት ስንጠቀም ወደ ቢጫ ከለር እናደራለን። ለምንድነው? የከለር ሳይኮሎጂ ላይ ፎቶሾፕ ላይ ስንማር እዛ ላይ በደንብ እናወራበታለን። ከለር ሳይኮሎጂ ሰው ምግቦችን ሳልቤት አድርጎ ይጠቀም ዘንድ ወደ ቢጫ ያደሉ እንትኖች ብንጠቀም ሞር ሰው ከምግቡ ጋር እየተጣመ ይወስዳል ማለት ነው። ዜኒቺ ጋር ራት ክሊክ አድርገን ስዋፕ ከለር ሊኒየር ግራዲየንት ትራፕ የሚባል ኢፌክትን የጨመርንበት ጀነሬት ላይ ገብተን ነው። ይሄን እንዴት እናገኛለን? በዚህኛው በኩል ኢፌክት ጀነሬት ራይቶን እነዚህ ውስጥ ገብተን እናገኘዋለን። ራምፕ ግራዲየንት ራምፕ ፎር ከለር ግራዲየንት ከፈለግን ባለ አራት አይነት ከለር መጠቀም ከፈለግን ግራዲየንት ትራፕ አሁን የተጠቀምነው በዚህኛው መልክ ማለት ነው። እነዚህን እንደ ሾርት ከት በዚህኛው በኩል ደግሞ ያፈጠነናል ሰርች ምናደርግ። ስለዚህ ስሞችን ፊል ፍራክቹዋል ኖይዝ እነዚህ ነገሮች መሸምደድ ከቻልንና ከያዝናቸው በዚህ በኩል ሰርች እያደረግን እናመጣቸዋለን ማለት ነው። ዜን ይሄ ሁለት ከለር ነው ግራዲየንታችን ነው። ስለዚህ ይሄን ግራዲየንት ራይት ክሊክ ራዲያል አድርገው አልኩት። ፎቶሾፕ ላይ ስለ ራዲያል ምናምን የብዙ ያለን ዜን ሴንተር ላይ አረኳት። ይችኛዋን ደግሞ ራቅ አረኳትኝ። የዚህን አይነት ከለር ፎርማት አገኘው ሳቀርበው እየጠፋ ሳረከው እንደዚህ አገኘው ማለት ነው። ባናናዋ ላይ ራሷ ራይት ክሊክ አደረግባትና ትራንስፎርም ፍሊፕ ሆሪዞንታል በዛ የነበረው መልኩ ወደዚህ አዞርኩት ማለት ነው። ይሄን ቅርጽ አገኘው። ዜን ይሄን ፕሪኮምፕ ማድረግ ይጠበቅብኛል። ራይት ክሊክ አደረግና ፕሪኮምፖዝ ወይም ደግሞ ኮንትሮል ሽፍት ሲ ማድረግ እንችላለን። ፕሪኮምፖዝ ማለት ኮምፕ እያደረግን ነው ወይም ደግሞ ልክ ላይ ቅድም እንዳሳያችሁ ኦብጀክቶችን በፎልደር እንደምናስቀምጥ ሁሉ ይሄም መጠቅለያ ነው። ኮምፕ የምናደርገው እዚህ ጋር ስም እንሰጠዋለን። ባናና ይላናል። ባናና የሚለውን ተኩለት ኦኬ አልኩትኝ። ፕሪኮምፕ ሆኗል። በአንድ ኦብጀክት ውስጥ ዳብል ክሊክ ስናደርግ ሌላ ባናና ብሎ ከፈተ። እዚህ ውስጥ ባናናውን ብቻ እናገኛለን ማለት ነው። ልክ ተመሳሳይ እንደዛው ኮንትሮል ሽፍት ሲ መንካት እንችላለን። ወይም ደግሞ ራይት ክሊክ ፕሪኮምፖዝ ኦሬንጅ አልን ማለት ነው። ኦሬንጅ ብለን ከፈትለት። አሁን እነዚህ ሁለት ኦብጀክቶች አሉን። ታይም ፍሬማችን 5 ሰከንድ ነው ሰተነው የገባ ነው። እዚህ ጋር ፕሮጀክት ያስገባንበት አለ። እነዚህ ኦብጀክት ነው። አሁን ሙዙን መጀመሪያ እናይና ከዛ በኋላ ደግሞ ያኛውን ነው ማለት። ስለዚህ ከአንደኛው ኦብጀክት ወደ አንደኛው ኦብጀክት ሞርፍ አድርገን ወይም ደግሞ ቅርጹን ቀስ ብለን መቀየር እና አንደኛውን አድርገን መቀየር እንዴት እንችላለን የሚሉ ነገሮችን ነው በደንብ የምናየው። አሁን እዚህ ጋር ባናና ነው ያለው። እዚህ ባናና ላይ አንደኛው ሰከንድ ሁለተኛው ሰከንድ ላይ እንሆንና ቅድም እንዳልኳችሁ እዚህ ጋር ሪሼፕ ዲስቶርት ውስጥ ነው የምናገኘው ወይም ደግሞ ባናና ላይ ነው። ራይት ክሊክ ኢፌክት ዲስቶርት ኤን ሪሼፕ እዚህ ጋር አገኘ ነው ማለት ነው። በዚህ ስንፈልግ ከምንል ሾርት ከቷን እነዚህን መሸምደድ ይጠበቅብናል ማለት ነው። በሾርት ከት ሰርች አድርገን እናመጣታለን ማለት ነው። ዜኒችን ሪሼፕ እንትኗን ክሊክ ሳደርጋት አውቶማቲካሊ ማለት ትገባለች። ሙዙ አለበት እዚህ ጋር ኢፌክት ትመጣለች ማለት ነው። ዜን እዚህ ጋር ሶርስ ማስክ ይሄን ሪሼፕ የሚለውን ከመጠቀማችን በፊት ምን መደረግ አለበት? ይሄኛው ባናናችን እሺ ባናናው ላይ ሴሌክት እናደርግና ፕሪኮምፓችን ላይ ላየር አውቶ ትሬስ አደረኩት። ከረንት ፍሬም ምናምን ነው ትሬስ አደረኩት። ዜን ማስክ አለው ከውስጥ ኤም ስትነኩለት ማስክ ይመጣል። ዜን እዚህ ጋር ነው እኛን ታይመሯን ወክስንላት ትጠፋለች ማለት ነው። ጠፋች ማለት ነው። እዚህ ጋር እናርጋት ዘሴም ቱዛት የዚህኛውንም ላየር አውቶ ትሬስ ኦኬ አልኩት። ዜን ማስኳን ኤም እቺን አጠፋናት ማለት ነው። ከዚህ በኋላ ምንድነው የሚቀረን? ማስክ አድርገናል። እሺ ሪኔም ማድረጊያ ነው። ባይ ዘ ወይ እዚህኛው ራሱን ከፈለግን ፕሪኮምፓችን ራይት ክሊክ አድርገን ሪኔም ነው። የዚህኛው ግን ማስኳን ሴሌክት አድርገን ኢንተር ነው የምንላት። ሁለተኛውን ማስኳን ሴሌክት አደረኩ። አሁንም ኢንተር ስለው ማስኩን ብቻ ሪኔም ማድረግ እንችላለን ማለት ነው። ስለዚህ እዚህኛው ጋር ደግሞ ማነው ኦሬንጅ ሰጠሁት ማለት ነው። እዚህኛውን ባናና ሴሌክት አደረግና ማስኳን ሴሌክት አድርጌታለሁ። ማስኳ ላይ ነው ያለው። ኤዲት ኮፒ ኦሬንጅ ላይ ኤዲት
ፔስት። አሁን እዚህ ፕሪኮምፖዝ ውስጥ አውቶ ትሬስ ያደረግነውን ኦሬንጁን ማለት ባናናውን ማለት ሁለቱም ማስገባት ማለት ነው። እዚህኛው ጋር ደግሞ ኦሬንጁን ኮፒ ማድረግ ይጠበቅብኛል። ኮፒ እዚህ ባናናው ጋር መጣና ደግሞ ኦሬንጁን ምን አደርገዋለሁ? ፔስት አደርገዋለሁ። አሁን አስገባው ማለት ነው። አሁን ባናናውን ከላይ ሆነና ይችን ኢፌክት ማንቀሳቀስ ጀምራለሁ ማለት ነው። አሁን ሶርስ ማስካችን ቅድም ለማግኘት ነው። ከዛ ዜን የባናናውን የመጀመሪያው ሶርስ ማስኬ ባናናው ነው። ሶርሱ ዋናው ሶርሱ ባናና ነው። ከላይ ዲስቲኔሽን ደግሞ መዳረሻ ደግሞ የትኛው ነው? መዳረሻ ማስክ ኦሬንጁ ጋር ይሆናል ማለት ነው። ዜን እዚሁ ጋር ሆኜ አሁንም የዚህኛውም ታችኛውንም በተመሳሳይ ምን አደርጋለሁ? ኦኬ አንዱን ስራና ኋላ ኮፒ ፔስት እናደርጋለን። ዜን እዚህ ጋር ሼፓን እቺን ሴሌክት እናደርጋትና ዜን ሆልድ አልትን ተጭነን ክሊክ ስናደርጋት ከጫፍ ጫፍ ይመጣልናል። አሁንም እዚህኛው ጋር ሆልድ ስንይዛት ከጫፍ ጫፍ ትመጣልናለች። እቺን ሆልድ ዘን ከዚህኛው ጫፍ ተነስተን ሞርፍ አድርግልኝ እንለዋለን ማለት ነው። እኛም እንደዛው እናደርጋለን ማለት ነው። ጀስት የምንፈልገው እንትን ሞርፍ እንዲያደርግልን እንደዚህ እናደርገዋለን። ከዛ በኋላ ሁለተኛው ሰከንድ ላይ ሄደን ዜን እዚህ ፐርሰንት የምትለው ላይ ሄደን 0% ላይ ክሊክ እናደርጋለን። ዜን የተወሰነ ፍሬም ከፍለን ወይም በአንድ ደቂቃ ልዩነት እያሰርን ነው። ዜን ፐርሰንቴን 0 አደረኩት። ያችሁት ሞርፍ አድርጎ ወዴት ገባ? ኦኬ ስለዚህ በትክክል ሪሼፓን በትክክል ማስካል አደረኩትም። ይሄኛው እንደገና ማስተካከል ይጠበቅብኛል። ስለዚህ እንደገና መልሳለሁ ማለት ነው። ሪሼፔን አጠፋለሁ። ስለዚህ ባናና ላይ መጣና እቺን ሪሼፓን አመጥቼ ያስገባለሁኝ። ሶርሴን ባናና ዲስቲኔሽንን ኦሬንጅ ግን ሁለተኛው ሰከንድ ላይ መጣና ይሄኛውን ሪሼፕ ከዚህ አንስቶ እዚህ ድረስ ነው ሪሼፕ ሆኖ መምጣት ያለበት። ከዚህኛው አንግል ነው መነሳት ያለበት። ሆልድ ይዛለው። አሁንም ይሄኛው ደግሞ ከዚህ ተነስቶ ቢመጣ ጥሩ ነው። አሁንም ሌላኛው እዚህ አካባቢ ሆልድ እናድርግ። ሶሪ አልትን መያዝ ነበረብኝ። ሴሌክት አደርጋለሁ። ሪሴሌክት ያችሁት አሁን ይሄኛው ፓርት ወደዚህ መጣና ሶሪ እንደዛ አድርጓለሁ። ዜን ፐርሰንቴጅን ክሊክ አደርጋለሁ በአንድ ደቂቃ ልዩነት። ዜን ይችኛዋን በዚህ መልኩ ሪሼፕ ያደርጋል ማለት ነው። ስለዚህ ምን ሰራው ማለት ነው። እዚህ ጋር ዩ ብለን ክሊክ ስናደርግ ሼፓን አግኝቼን ራይት ክሊክ አርኪ ራይት ክሊክ ኬፍሬም አሲስታንት ኢዚ ወይም ደግሞ ኤፍን ስንነካ ሼፑ ይቀየራል ማለት ነው። አያችሁት? ሙዝ ነበረ መጀመሪያ ላይ፣ ግን ሙዙ ወደ የትኛው ሼፕ ተቀየረ? ወደዛኛው ሼፕ ተቀየረ ማለት ነው። እዚህ ጋር በስርዓት ማስክ ስላላረኩት ነው እንትን የሆነው። ስለዚህ እዚህ ጋር ሪሼፕ ማስኳን ማብዛትና ወደ ታች እንትን ማለት ይጠበቅብናል በደንብ አድርገን ማለት ነው። ሪሼፕን ሴሌክት አድርገን እቺኛውን ሶሪ እቺኛውን ያው ሳምፕል ማሳያ ስለሆነ በጥንቃቄ ሌላ ጊዜ መስራት ይጠበቅብናል። ዜን እቺኛዋን ሴሌክት እናደርግና ኮፒ ኮንትሮል ሲ እዚህኛው ኦብጀክት ላይ ኮንትሮል ቪ። ስለዚህ ፕሌስ እናደርገው። አያችሁት? የተለያየ ሆነ። ስለዚህ እዚች ጋር እንመጣና የዚህኛውን ቪው ብለን እናይና ቦታቸውን ማቀያየር ነው። ስለዚህ የዚህኛው ቦታ አዛኛው ጋር እንወስዳለን። የዚህኛውን እዚህ ጋር እናመጣና እናስገባለን። ኬ ወደፊት ለመሄድ ከኪቦርዳችን ላይ ከፊት ያለውን ያሰርነውን ለማግኘት ማለት ነው። ኬ እንላለን። ወደ ኋላ ደግሞ ጂ እንመጣለን ማለት ነው። ወይም ደግሞ እቺን ተምራው ጋር ያለችውን እቺ ማንቀሳቀስ እንችላለን በማውስ ተጭነን። ዜን ፕሌስ እናደርገው። ሁለት የተለያዩ ኦብጀክቶች ዲፎርም እየሆኑ ነው ወይም ደግሞ ቅርጻቸውን እየተቀየሩ። መጀመሪያ ሙዝ ነበር እዚህ ጋር ያያችሁት ነው። ፕላይ እያደረኩት ነው። ዜን
አጠገቡ ሲደርስ ዲፎርም ነው ይቀየራል ማለት ነው። ስለዚህ እዚህ ጋር ምንድነው የቀረን በኦፓሲቲ እንዲጠፉ ማድረግ እንችላለን። የዚህን ኦፓሲቲ ሾርት ካቱ ቲ ነው ወይም ደግሞ ቲ ኦፓሲቲ ነው። እዚህ ጋር 100 አሰርኩት። እዚህ ሶስተኛችን ኬ ብለን እዚህ ጋር ሲደርስ 0 አልኩት። የዚህ ነው አያችሁት ሙሉ ለሙሉ ምን አደረገ ዲፎርም አደረገ። አሁን እዚህ ጋርም የቀረን ነገር አለ። ኬ እንልና የዚህኛውን ኦፓሲቲ እንሰጠዋለን። ኦፓሲቲውን 0 ቱ ዘ ኦፖዚት ነው እየሰራን ያለ ነው። አምሳኛው ጋር እንሄድና 100 እናደርጋለን። እነዚህ ቅድም እንደነገርኳችሁ F9 ነክተን ወይም ደግሞ ራይት ክሊክ ፍሬም አሲስታንስ F9 ይሄን ፕሌስ እናደርገው። ኦኬ በስርዓት ማስከር አላደረኩትም። የዚህ ሼፕ እንደዚህ ነው ይመጣል ማለት ነው። ዜን ከዚህ ፕሌስ እናደርገው ሆኖ ይገባል ማለት ነው። ይሄ ሁለት አይነት ቅርጽ የተሰጠበት ምክንያት በስርዓት ማስክ ስላደረኩት ነው። ወደ ኋላ መጥቶ ስላለብኝ ነው። ይሄ መስተካከል ይችላል። ፋይናሊ ይሄን የምታዩትን አኒሜሽን እናገኛለን ማለት ነው። ባይ ባይ። ለዛሬ የነበረን ቱቶሪያችን ይሄን ይመስላል። እናመሰግናለን።